በስም አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አባት ሆይ እናመሰግናለን፣ በሰላም በጤና በሕይወት የጠበከን የሰዓት ሰጠህን ደግሞ የተከልከን እግዚአብሔር አብ ሆይ በምትወደው ልጅ በጌታችን በኢየሱስ ክርስቶስ ስም እናመሰግናለን። ንጉሠ ነገሥት ኢየሱስ ክርስቶስ አምላካችን መድኃኒታችን ከሰማያት የወረድክ ከድንግል የተወለድክ ቤዛ መድኃኒት ትሆን ዘንድ በመስቀል ላይ ራቁትን የተዘረጋ በሞትህም የሞትን ዕዳ የከፈልክልን ሆይ እናመሰግናለን። በትንሣኤ ያከበርከን ሞታችንን ያሸነፍክልን ክብር ምስጋና ይገባሃል። መንፈስ ቅዱስ ሆይ ኃይላችን የርስታችን መውረሻ ብርሃናችን ተመስገን እንልሃለን። አቤቱ በምድራችን ስለሚፈጸም የንጹሐን እልቂት እንለምንሃለን። ሀገራችንን ምድራችንን ይቅርበል። ደግሞም ከኢትዮጵያ ውጭ ላሉ ሀገራት በጦርነት ምክንያት ዜጎቻቸው ለሚያርቁባቸው ሀገራት ሁሉ ሰላም እንለምናለን። ስለ ዩክሬን፣ ስለ ሩሲያ ጦርነት፣ በዛም በሶሪያም ስላሉ በተለያየ ዓለም ስላሉ የጦርነት ስፍራዎችና ነውጦች፣ ግድያዎች፣ በፍልስጤም በእስራኤል ስለሚፈጸም ጦርነትና ግድያ እንለምናለን። ሰላም እንድታመጣ በጌታችን በኢየሱስ ክርስቶስ በእሱ ያለ ክብር ለአንተ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለዘላለም አሜን። የተወደዳችሁ እግዚአብሔር ልጆች፣ ብሩካን በክርስቶስ የተባረካችሁ በሰማያት ስፍራ በረከት ያላችሁ እግዚአብሔር ብሩካን ሁላችሁ ሰላም እላችኋለሁ። እንደምን ቆያችሁ? ቸርነቱ ብዙ የሆነ አምላካችን ክብር ምስጋና ይገባዋል። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። ትንቢተ ሕዝቅኤል ምዕራፍ 21 ቁጥር 8 የሰው ልጅ ሆይ እግዚአብሔር እንዲህ ይላል ብለህ ትንቢት ተናገር። ይቀጥር ዘንድ ተስሏል፣ ያብረቀረቅም ዘንድ ተሰንግሏል። እኛስ ደስ ይለናልን? የልጄን በትር እንደ ዛፍ ሁሉ ንቆታል። እግዚአብሔር ልጆች፣ በዚህ ተቀደሰ ትንቢት ውስጥ የተሰወረውን ወደ እኛ ይደርስ ያለውን ሀሳብ ነው ዛሬ በዚህ ምሽት የምንካፈለው። የተሳለ ስዕለት እንዳለ ክፍል ለፊታችን ይነግረናል። ይሄ ስዕለት ቅዱስ ስዕለት ነው። ይሄ ስዕለት ሸለፈትን የሚገርዝ ስዕለት ነው። ይሄ የተሳለ ስዕለት የሳለው ባለቤት ያለው ስዕለት ነው። ዓለምን የሚመራ ሰማይና ምድርን የሰራ ጌታ እግዚአብሔር በልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ምድርን የጎበኘ በረታችን እንዲያድር መስቀላችን ላይ እንዲሰቀል በዛ ልክ የፈቀደ ልጁም አምላካችን ንጉሳችን እስከ መስቀል ሞት ድረስ የታዘዘ በዚህ ስለታም ፍቅር የወደደን እኛ ደግሞ የእሱ ልጆች ሕዝቦች የሆንን እሱም የእኛ ጌታ የሆነን በመሆናችን በእኛና በእሱ መካከል ወደ እኛ የተዘረጋ ክንዱ እንደ ስለት ብርቱ መሆኑን መርሳት የለብንም። እግዚአብሔር ልጆች፣ ሰው የሚፈራው የሚቆርጠውን የሚገለውን ስለት ብቻ ነው። ነገር ግን መፈራት የሚገባው የማይቆርጠው ለሞት ለመቅሰፍት ለመከራ ሳይሆን ለምሕረትና ለፍቅር የተሳለውን ስለትም ማክበር መፍራት ደግሞ ይገባል። የእግዚአብሔር ቃል አሁን እንዳነበባችሁት ይገድል ዘንድ ተስሏል ይላል። ይሄ ስለት የክርስቶስ ፍቅር ነው። በክርስቶስ መወደዳችንን መረዳት ነው። መረዳቱ በራሱ ስለት ነው። ጠንካራ ልባችን ተቆርጦ፣ ሸለፈታችን ተቆርጦ፣ እግራችን ተቆርጦ፣ ጉልበታችን ተቆርጦ ኃይለኛ ሽባ የሆኑበት ትልቅ ስለት ይገድል ዘንድ የተሳለ ስለት ነው የክርስቶስ ፍቅር። የድሮ ሰውነታችንን ይገድለዋል። የድሮ ገላህ ይሞታል። ግብታዊው ሰው፣ ቁጡ ሰው፣ ሳይበቀል የማይመለሰው ሰው፣ ከተቀየመ የማይታረቀው ሰው ይሞታል። በዚህ ስለት ሲነካ በቃ የምትወደውን ትወዳለች፣ ከጠላሽ ግን ፈጽሞ መውደድ የማትችለው አሮጌዋ ሴት ትቀየራለች።
عند سينا قرات سالا سامة بلسين بتشلوها برتواتنا قارسية تافوا بزي سدتيز يقول لفر يا اياتن هلو ميمين كايات قامي ودك قوبز بزي سلت سيف سلت عام سيف تقورتو ينبرقك عند دنجل عند نسود عند نسف دنجل لا عندو لكرسوش التاجة بغنزف فكري عبده يقف غنزف بميلا لاسو بزي سلت عام سيف عند عجرو زكيوس يكاسوون عراتة تقلي ملس نساهي قوان ይሄ ብርቱ ሰይፍ የተሳለ በሰው ልብ ውስጥ የገባ ሊገባም ይፈልግ ከገባ በኋላ ደግሞ ፍጹም አዲስ ሰው አድርጎ የሚቀየር ሰይፍ ነው። ይገድል ዘንድ ተስሏል። በርግጥም መሞት የሚገባው ሰው እኛ ውስጥ በዚህ ስለት ይሞታል። ዮሐንስ በዮሐንስ ራእይ ምዕራፍ 1 ላይ በ መቅደሶች መካከለ የተመለከተው ስለታሙ ኢየሱስ የሳት ንበልባል ካፉ የሳት ንበልባል ካይኑ የሚወጣው ኢየሱስ ካፉ ስለታም ሰይፍ የሚወጣው ኢየሱስ ሲመለከት እንደሞተ ሰው ሆንኩና ወደኩ ነው የሚለው ገደለው። ሌላ ዮሐንስ ተነሳ። አዲስ ዮሐንስ ተነሳ። የእግዚአብሔርን ሐሳብ መረዳት የሚችል ዮሐንስ ተነሳ። አርቆ ማየት የሚችል ዮሐንስ፣ እግዚአብሔርን ድምጽ መስማት የሚችል ዮሐንስ፣ ለጌታው ታዞ የሚገዛ ትሁቱ ዮሐንስ፣ ከጌታው አልፎ ለመላኩ ለመስገድ ጎንበስ ያለው ትሁቱ ዮሐንስ ተሰራ ተመልሶ። ለሰይፍ በዚህ ልክ ብርቱ ነው። ይገድል ዘንድ ተስሏል ያለለት መንፈስ ቅዱስ ለዚህ ነው። ክርስቶስን አግኝቶ ፊት ለፊት ታይቶ ማንም ሰው በዚህ ስለሳይቆረጥ ሳይቀር ጌታ ሰዎችን በኃይል በመሳሪያ በጦር መሳሪያ በማስፈራራት በሰዓት ስብከቶች አይመልስም። የሚመልሰው በፍቅር ስለት ነው። የሚወጋ ፍቅር አለው። የሚነካ ፍቅር አለው። ማንንም ወዷችሁ አያውቅም እሱ ወደዳችሁን ያክል። ማንንም እሱ የተቀበላችሁን ያክል ተቀበላችሁ። ውስጣችሁን እያየ ነው ወደዳችሁ። በደንብዩ በሰዎች በህይወት ዘመን የሚገረሙ ብዙ ወላጆች አሉ። አብረው እንዲበሉ ደስ የሚላቸው አብራቸው በላ ደስ የሚለኝ ብዙ ወንድሞች አሉ። የልብ ሰዎች አሉኝ። ከሁሉ በላይ ግን በጌታ ፍቅር እደነቃለሁ። እነዚህ የልብ ጓደኞች ወላጆች ውጪን ነው የሚያውቁት። የተስተካከለ የተደረደረውን ከበሩን ነው የሚያውቁት። ውስጤን ግን የሚያውቅ የሰማይ አምላክ የናዝሬቱ ኢየሱስ ክርስቶስ ያንተን ውስጤን ያየ መውደዱ ሁልጊዜ ይገርመኛል። ምን ያህል ብርቱ ስለታም ሰይፍ እንደሆነ ፍቅሩ እደነቃለሁ። ይሄ ደግሞ የሁላችንም መደነቅ ነው። እግዚአብሔር ልጆች ይሄ በትር ይሄ ሰይፍ ይገድል ዘንድ የተሳለ ሰይፍ ነው። ያብረቀርቅም ዘንድ ተሰንግሏል። አወጣችሁ መለስ ገልበጥ ስታረጉት ያበለቀርቃል። ብርሃን የሚወጣበት ሰይፍ ነው። የሙሴ ፊት እንዲያበለጨለጭ ያደረገው ይሄ ብርቱ ሰይፍ ነው። ከእግዚአብሔር ጋር መኖር፣ በህልውናው መኖር፣ በፊቱ መኖር ከሰይፍ ጋር መኖር ነው። ከእሳት ጋር መኖር ነው። ፈጽሞ ከማይታሰብ ከማይመረመር ረቂቅ ከሆነ ድንቅ ዓለም ጋር መኖር ነው። ይሄ ሰይፍ ያበለጨልጫል። ሰይፉ በውስጣችሁ ሲያልፍ እንደመቤት ድንግል እንደ ቅድስት ድንግል በነፍሳችሁ ሲያልፍ በህይወታችሁ ሲያልፍ ታበለጨልጫላችሁ። አሮጋዊ ስምዖን የእናታችንን ልጅ ኢየሱስን ታቅፎ በቤተ መቅደስ አንቺ ሴት በነፍስሽ ሰይፍ ያልፋል አላት። ድንግሊቱ ተቀበለችው። ህፃኑን ከሰይፉ ጋር ተቀበለችው። ድንግሊቱ መከራ ደርሶባታል፣ ግን ለብዙ ዓመታት ደግሞ በክብር ታብለጨልጫለች። ሰይፉ መከራ ብቻ አይደለም፣ ማብለጭለጭም ነው። ያብለጨልጭ ዘንድ ተሰንግሏል። ክርስቶስን የወለደች ድንግል አይደለም
ኢየሱስን ይወደደ ሰው እንኳን ያብለጨልጫል በክብር ያብለጨልጫል። ኢየሱስ ክርስቶስን ይወደደ ጳጳስ ካህን ያስታውቃል ያብለጨልጫል። የእግዚአብሔር ክብር በፊቱ በሕይወቱ ይታያል። ኢየሱስ ክርስቶስን የሚወድ ምእመን ያስታውቃል። የአፍ ፍቅር አይደለም የልብ ፍቅር የውስጥ መብራት ያለው ሰው ያስታውቃል። ያብለጨልጭም ዘንድ ተሰንግሏል። የልጄ በትር እንደ ዛፍ ሁሉ ንቆታል። እግዚአብሔር አብ ነው የሚናገር። የልጄን በትር የላኩትን የልጄን በትር የፍቅሩን ብርታት ዛፎች በትር ትንሽ ነገር ነው ብለው ያስባሉ። ትልልቅ ዛፎች ከነሱ ላይ የሚቆረጥ በትር ትንሽ ነገር ነው፣ ተገንጥሎ የሚወድቅ ይመስላል። ኃያላን የሆኑ የበረቱ ብዙ የሚያስተዳድሩ ብዙ የሚመሩ ብዙ የሚገዙ ብዙ ሕዝብ ያላቸው ገዢዎች፣ ሀብታሞች፣ ጥበበኞች፣ ብዙ እውቀት ያላቸው የሚጠቀስ ብዙ ነገር ከውስጣቸው የሚፈስ በትር ክርስቶስ በትሩ ክርስቶስን ይንቁታል። ይሄ ግን ለብዙዎች መቆም ምክንያት ነው። በትርና ምርኩዝህ እነሱ ያጽናኑኛል ብሎ ዳዊት ቀድሞ ከሺህ ዓመት በፊት የዘመረለት በትር ነው። ሰው ሲደክመው ድግፍ የሚልበት፣ ሲንሸራተት እንዲያወድቅ የሚጠነቀቅበት፣ አውሬ ሲመጣ የሚከላከልበት፣ ጉድጓድ እንዳይገባ ለአይነ ስውር መሪ የሆነ በትር ነው። ዛፎች ግን ንቀውታል። እናውቃለን ያሉ ንቀውታል። ግብዞች ፈሪሳውያን ንቀውታል። ሀብታሞች ንቀውታል። ምን ያደርግላቸዋል ኢየሱስ ክርስቶስ ለነሱ? ዋናው ፍትሐት የሚፈታ ካህን ካለ፣ መቀበሪያ ቦታ ካለ፣ መንፈሳዊ ነገር ከዚህ በቃ ያለፈ አይደለም ለነሱ። በሰማይ ስላሉ መፈታት የሚያስቡ ክርስቶስ የካህናት አለቃው በይቅርታ እንዲቀበላቸው በልጅነት መንፈስ የማይመጡ መንፈሳዊ ነገር ሞኝነትና የልጅ ስራ የሚመስላቸው ዛፎች በትሩን ይንቁታል። ብዙ መንፈሳዊ አገልጋዮች ሳይቀሩ፣ የቤተክርስቲያን መሪዎች ሳይቀሩ በትሩን ይንቁታል። የክርስቶስ ጉዳይ የኢየሱስ ጉዳይ የሕፃን ጨዋታ ይመስላቸዋል። የሰንበት ጨዋታ ይመስላቸዋል። የኦርቶዶክስና የመናፍቅ መከራከሪያ ይመስላቸዋል። በፍጹም የቤተክርስቲያን ህልውና የሀገርም ህልውና ነው። የራስም ክብር ነው። መብለጭለጫ ነው። መክበሪያ ነው። አሮጌው ሰው ሞቶ በአዲስ ሰው ማጌጫ ነው። የልጄን በትር እንደ ዛፍ ንቀውታል። እግዚአብሔር ሆይ ይህን የምትሰሙ ልጆች፣ እግዚአብሔር ልጆች፣ እግዚአብሔር የላከውን ይህን ትልቅ ክብር ልባችን ሊከፈትለት ይገባል። ለዚህ ክብር እግዚአብሔር አብ በደመና የተናገረለትን ይህን ክብር፣ እናቱ በሰርግ ቤት የተናገረለችን ይህን ክብር ልባችን ተከፍቶ ልንቀበለው ይገባል። ይሄ ህይወትን ተአምራዊ ያደርጋል። ህይወታችን ተአምራት ትሆናለች። ኑሯችን ትገፍታለች፣ ትገለጣለች። በብርሃን የሚመላለስ ጨለማ በሱ ዘንድ የሌለ ያደርገናል። እግሮቻችን እንደ ብሆር እግሮች፣ እንደ ንስር እግሮች የበረቱ ይሆናሉ። ኃይላችንን የሚያድስ ጎልማሳነታችንን እንደ ንስር የሚያድስ የመኖር ተስፋን የሚሰጠን ትልቅ ክብር በዚህ ብርሃን ፊት በዚህ በክርስቶስ ሰይፍ ፊት እንዳለን መርሳት የለብንም። እግዚአብሔር ልጆች ይህን ትልቅ ክብር ሁላችንም ልናስተውለው ይገባል። ይሄ ሰይፍ ምርጫ ጠባቂ ነው። ቁጥር 16 ላይ እንዲህ ይላል፣ ተዘጋጅተህ ፊትህ ወደ ወደደው ወደ ቀኝ ወይም ወደ ግራ ሂድ። ሰይፉ መንገድ አጣሪ አይደለም።
من قدهن ولا تون من قد كفتها هذه من قدشين كفتها قال فلكش كرسوس كار منور قال فلكش كراسش كا كنورش كاتنوريلش قال فلك ونمي بقراتي دال كفلك دمو بق أنو من قرتي دال بق أنو من قرتي دال إخيار باق أنو من قرتي دال إخيار باق أنو أني من قدمني بالو هوثني ونثني بالو بقيتاتشن بقيس كرسوس هلو الناوست منور تفلق عالو يتفلق عالش يهل زاد عالم المرتش بعالم بك يهو يسلتشو بادو بادو النورو هل كيزي كيسارة بچه ونو النورو متودون يادر رك متودون يادر ركش يبالاش يتتاش يسابش ياتش يتتاش بوستش يجوهبش بازنتش يتسماش بقرام انگر منور تشالش إيه سيف مرجع تباقين كرسوس مرجع تباقين بقيت من أملاكون دانا قوي فلك دمو بقالين نعم بجي عجا بجوالو إلا كترة ساسة باتنين بجي عجا بجوالو ماهاتينم اجرسالو إني إكزيابير تناقر ريالو إيه كرسوس ماهاتمنو ماهاتا بجا تنكار روصاني نساي جرسالو فردي جمرال تغيستي ألقوال مالذن بمنافستنا بكفو ينرو واتمد بمزارقو كفو منافستنا يدومو يبقل سيفي نسال وده جيتاتشن ريستوس يمتاتش هولاتش ميقلواتش كالنانتششال ديك أوراتش ميفلقو يوتاتشون قوان ميكاتو نقداتشون ميبلاش تلاراتشون ميواقو ليوتاتشون ميزور هولو بكرسوس يبقل سيفي منتال وده يسوس كريستوس متو كفوين الكوسو إلا مكنياتهم وده سولة ممتعته سيوهسن اكزيابه تلاتو تلي أجل جوانو من السابة تلزين الساقبو يجيثاتشن يسوسن فيتون فلقو بقداس يوس فيتون فلقو بزماروس فيتون فلقو بمصافتو فيتون فلقو بسالوتاتش فيتون فلقو غنانن على ينو ما درسن بتم لاني مسأليو لي نانتن برتو ليتك سان املاك اندي تاين اندي قلت اللن يتنانتن عباتو تشاكشن بموت في الدفال عرقاتشو بتارار في تاتشو اندابرا عرقاتشو تاراران اندن قطقطو عرقاتشو سو لنيان في تنو اندابرا لنسألي لنتاقا اقبالي زيبير لجوش كريستوسن بدوغمات مرسلة تمارنو بيشا منناكو اندامس لن بفسو عندها ما بيهون يوانس يكون نبر سو استعملت كل درس صورنا يتمار كجوجة بلان يتمار ما كانت فيت قرمون سيكون بفيت لكو مال تشالم بس قال لك أو ما أكو سوسن بملكو تاي دم قباطو لياقين لياقو اللي ردو على تشالم عندها موت سوني هون عنامكو بفسو ما عناكو كبروني قلت لنزند فيتو نبرا لنزند بتكاف لنزلي يقبل بسمان بلبنا تشنس أفلن إذا أردت أن تكون في المنزل، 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 ت